ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የብርትኳን ኬክ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን በመጀመሪያ የምናዘጋጀው የኬኩን ማባያ ወይም ማጣፈጫ ነው የሚያስፈልገንም ነገር 1 ኩባያ የብርትኳን ጭማቂ 1 ኩባያ የብርትኳን ማርማላት እንዲሁም 1 ኩባያ ደቃቅ ስኳር ናቸው ሁሉንም በድስት ካደረግን በኋላ እሳታችንን ሚዲየም ላይ እናደርግና ወፍር ብሎ ትክትክ እስኪል ድረስ እናበስለዋለን እንደዚህ ትክትክ ብሎ ወፍር ካለልን በኋላ በሌላ ቃን ገለብጠውና ከ4 እስከ 6 ሰዓት ባለው ውስጥ እናቀዘቅዘዋለን የብርቱካኑን ኬክ ለማዘጋጀት የሚያስፈልገን 1 ከግማሽ ኩባያ ዱቄት 1 ኩባያ ስኳር 1 ኩባያ የብርቱካን ማርማላት ግማሽ ኩባያ ዘይት 4 የሾርባ ማንኪያ ቅቤ 3 እንቁላል 1 የብርቱካን ልጣጭ ፍቅፋቂ 1 የሾርባ ማንኪያ ቤኪንግ ፓውደር እንዲሁም ሩብ የሻይ ማንኪያ ጨው ናቸው ልንጋግርበት ያዘጋጀነውን ዕቃ እንዳይዝብን ቅቤ ወይም ዘይት እንቀባዋለን በማብኪያችን ላይ እንቁላሉን የብርቱካኑን ማርማላት ስኳሩን ቅቤውን ዘይቱንና የብርቱካኑን ፍቅፋቂ አድርገን እናቦካዋለን በደንብ እስኪዋሃድ ድረስ እንደዚህ በደንብ ከተዋሃደልን በኋላ ዱቄቱን ነፍተን እናደርገዋለን ከዛም ቤኪንግ ፓውደሩንና ጨውን እናደርግና አብረን እናቦካዋለን ከተዋሃደ በኋላ ዘይት ቀብቼ ያዘጋጀሁት ዕቃ ላይ እገለብጠውና ኦቨኔ 350 ወይ 180 አድርጌ ከ40 እስከ 45 ደቂቃ ባለው ውስጥ አበስለዋለሁ በ45 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል ያዘጋጀነው የማርማራት ሲረፕ ቀዝቅዞ እንደዚህ ፍር ማለት አለበት ኬኩ ላይ ከማረጋችን በፊት ኬኩ በደንብ ከቀዘቀዘልን በኋላ ያዘጋጀነውን የማርማራት ሲረፕ እናደርግና ከላዩ ላይ የስኳር ፓውደር አድርገን እናቀርበዋለን የብርቱካን ኬክ እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ